ከሀገር ውስጥ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ስፖርት ጉዳዮችን እያነሳን ቆይታ እናደርጋለን። በ37ኛ ሳምንት የእንግሊዝ ፕሪምየር ሊግ ትናንት ምሽት ወደ ሴንት ሜሪ ያመራው ሊቨርፑል ተቸግሮ ሳውዝሃምተንን 2-1 በሆነ ውጤት አሸንፈዋል። ስለዚህ ጨዋታ የምናነሳቸው ነጥቦች ይኖራሉ። ትናንት አሰልጣኝ የርገን ክሎፕ ማሸነፋቸውን ተከትሎ ከማንቸስተር ሲቲ ጋር ያላቸው የነጥብ ልዩነት ወደ 1 ዝቅ ብሏል። በመጨረሻው ጨዋታ ሊቨርፑል ሜዳው ላይ ወልቭስን ያስተናግዳል። ማንቸስተር ሲቲም ኤቲሃድ ላይ እንደዚሁ ጨዋታውን ካስቶን ቪላ ያደርጋል። የቀድሞ ሊቨርፑል የቁርጥ ቀን ልጅ ስቴቨን ጄራርድ ምናልባት ነጥብ አስጥሎላቸው ለሊቨርፑል ሌላ ስኬት ያስገኛሉ በተከታታይነት ውጪም በሚለው ጉዳይ ብዙዎች የተነጋገሩ ይገኛሉ። ይሄንን ጉዳይ እንመለከታለን። አጫጭር መረጃዎች ይኖሩናል፣ በርከት ያሉ ናቸው። ዛሬ የዩሮፓ ሊግ የፍጻሜ ጨዋታ ምሽት ይደረጋል። በጀርመን አይንትራክት ፍራንክፉርትና በስኮትላንድ ሬንጀርስ መካከል በሴቪል ከተማ ራሞን ሳንቼዝ ፒዝዋን ስቴዲየም ላይ የሚደረግ ጨዋታ ነው። ስለዚህ ጨዋታ እንመለከታለን። ሁለቱ ቡድኖች እንዴት ስለነበረ እስካሁን ጉዟቸው የሚለውንም መረጃ እናነሳለን። ከዚህም ውጪ ሌሎች አጫጭር መረጃዎች ኖሩናል። ፔፕ ጓርዲዮላ ስፔናዊ ማርክ ኮኩሬያን ወደ ክለቡ ለማምጣት ፍላጎት አለው ተብሏል። እንደውም እስከ 30 ሚሊዮን ፓውንድ ለዚህ ተጫዋች ለመበጀት አስበዋል የሚል ዜናም ተሰምቷል። የቀድሞ ሊቨርፑል ተከላካይ ማርቲንስ ኬርትል በ37 ዓመቱ ከእግር ኳስ ተጫዋችነት ራሱን ማግለሉን ይፋ አድርጓል። ይህንንም ጉዳይ እናነሳለን። ዛሬ አድማጮቻችን እንዲሳተፉ ያመጣሁት አንድ ጉዳይ አለ። ያው የኢትዮጵያ ፕሪሚየር ሊግ ላይ ትናንት የነበረው የሊቨርፑል ውጤት ዛሬ የሚደረግ የዩሮፓ ሊግ ጨዋታዎች ላይ ሀሳባቸውን ማድረስ ይችላሉ። ከዚህ ጎን ለጎን ደግሞ የዘንድሮ የእንግሊዝ ፕሪሚየር ሊግን በተመለከተ ጄሚ ካራገርና ጋሪ ኔቪል ምርጥ 11ቸውን ሰርተዋል እና እነሱ የሰሯቸው ምርጥ 11ዎች እናነሳለን። ከዚህም ውጪ እነዚህ ሁለት ተንታኞች የውድድር አመቱ ምርጥ አሰልጣኝ፣ ምርጥ ተጫዋች፣ ምርጥ ወጣት ተጫዋች የሚለውንም እንደዚሁ አለ ምርጥ አዲስ ፈራሚ በሚለው የመረጧቸው ተጫዋቾች አሉና እነሱን እናነሳና አድማጮቻችንም ሀሳባቸውን ማድረስ ይችላሉ። የትኛው ያስማማል የትኛው ያስማማም፣ የራሳቸው ምርጥ ተጫዋች ማን ነው፣ ምርጥ ወጣት ተጫዋች የሊጉ የሚለውንም ጉዳይ እናነሳለን። አንተ መሃል ላይ ያንተን ምርጥ ተጫዋች የምትነግረን ይሆናል። ሞሊቱ አድማጮቻችን እንዲሳተፉ ከጠየቅነው እንጀምርና ከዛ በኋላ ሀሳባቸው ማድረስ ይችላሉ። የጋሪ ኔቪል እና እንደዚሁም የጄሚ ካራገር ምርጥ 11 የትኛው ነው የሚለውን ጉዳይ ከሀገር ውስጥ አስቀድመን እንመለከታለን። ሁለቱም የቀድሞ ተጫዋቾች የአሁን ተንታኞች፣ በተለይም ጋሪ ኔቪል በግብ ጠባቂነት አሊሰን ቤከርን ነው ከሊቨርፑል የመረ ረጠው ከዚህም ውጪ የጋሪ ኔቪልን ነው የምናነሳው። የጋሪ ኔቪል አሊሰን ቤከርን በግብ ጠባቂነት፣ ካይል ዎከር፣ ሩበን ዲያስ፣ ቨርጅል ቫንዳይክ እና ሮበርትሰንን በተከላካይ መስመር መርጧል። ኬቨን ደብሮይነ፣ ሮድሪና ቤርናርዶ ሲልቫ ሶስቱን የማንቸስተር ሲቲ አማካኞች በአማካኝ ክፍል ላይ መርጧል። ጋሪ ኔቪል ሙሐመድ ሳላ፣ ሃሪ ኬን እና እንደዚሁም ሂዩንግ ሚንሰን ሶስቱ የፊት መስመር ተጫዋቾች ሆነዋል። ጄሚ ካራገር ግብ ጠባቂ ላይ መረጠው እንደ ጋሪ ኔቪል ሁሉ አሊሰን ቤከር ነው። በቀኝ መስመር ትሬንት አሌክሳንደር አርኖልድን መርጧል። ዮኤል ማቲፕ እና እንደዚሁም ቨርጅል ቫንዳይክን በመሃል ተከላካይነት ሲመርጥ ዦ ካንሴዮ የማንቸስተር ሲቲው አስደናቂ ፖርቱጋላዊ ተጫዋችን በግራ መስመር ተከላካይነት መርጧል። ኬቨን ደብሮይነ፣ ዴክላን ራይስ እና ቤርናርዶ ሲልቫን በአማካይ መስመር መርጧል። የሁለቱ ልዩነት ዴክላን ራይስን መርጧል ጄሚ ካራገር በአማካኝ ተከላካይነት፣ ሮድሪን ደግሞ ጋሪ ኔቪል መርጧል። በፊት መስመር ሁለቱም ተመሳሳይ ምርጫ ያደረጉት ሙሐመድ ሳላ፣ ሃሪ ኬን እና ሂዩንግ ሚንሰን ነው የመረጡት። ይሄ ምርጫ ያስማማሉ የሚለውን አድማጮቻችን መሳተፍ ይችላሉ። ጋሪ ኔቪል የውድድር አመቱ ምርጥ ተጫዋች ብሎ የመረጠው ሂዩንግ ሚንሰን ነው። ምርጥ ወጣት ተጫዋች ብሎ የመረጠው ዴክላን ራይስ ነው። ምርጥ አዲስ ፈራሚ ያለው የሊቨርፑልን ኮሎምቢያ የፊት መስመር ተጫዋች ሉዊስ ዲያዝን ሆኗል። ምርጥ አሰልጣኝ የርገን ክሎፕን መርጧል። ምርጥ ግብ ሊቨርፑልና ቼልሲ ባደረጉት ጨዋታ ማቴዎ ኮቫቺች ያስቆጠራትን ኳስ ጋሪ ኔቪል ምርጥ ብሎ መርጧታል። ጄሚ ካራገር ደግሞ ኬቨን ደብሮይነ የውድድር አመቱ ምርጥ ተጫዋች ነው የሚለውን ምርጫ ለሱ ሰጥቷል። ምርጥ ወጣት ተጫዋች ልክ እንደ ጋሪ ኔቪል ሁሉ ለዴክላን ራይስ ነው የሰጠው። ምርጥ አዲስ ፈራሚ የቶተናሙን ክርስቲያን ሮሜሮን መርጧል። ምርጥ አሰልጣኝ ሁለቱም በአሰልጣኝ የርገን ክሎፕ ተስማምቷል። ሙሐመድ ሳላ ማንቸስተር ሲቲ ላይ አስደናቂ ግብ አስቆጥሮ ነበር። ይቺ ግብ
የውድድር አመቱ ምርጥ ግብ ነች ብሎ ጄሚ ካራገር መርጧል። እነዚህን ምርጫዎች እነዚህ ሁለት የቀድሞ ተጫዋቾች አሁን ተንታኞች መርጧል። አድማጮቻችን የትኛው ያስማማል የናንተ ምርጥ የዘንድሮ የውድድር አመት ተጫዋች ማን ነው ቢሎን ጉዳይ ማድረስ ትችላላችሁ። ቀድመን ይሄንን ጉዳይ ለማንሳት ነው መለስ ብለን ጉዳዩን እንመለከታለን። በአገር ውስጥ ጉዳይ ስንጀምር ከኢትዮጵያ ከ17 አመት በታች ሴቶች ብሔራዊ ቡድን ነው የምንነሳው። ብሔራዊ ቡድኑ በህንድ አስተናጋጅነት ለሚዘጋጀው ከ17 አመት በታች የሴቶች ዓለም ዋንጫ ለማለፍ አንድ መርሃ ግብር ብቻ ይቀርዋል። ማለት 180 ደቂቃዎችን ተፋልሞ አመርቂ ውጤት ካመጣ ወደ ውድድሩ ማለፉን ያረጋግጣል። በአሰልጣኝ እንዳልካቸው ጫካ እየተመራ ነው የሚገኘው የኢትዮጵያ ከ17 አመት በታች ሴቶች ብሔራዊ ቡድን ደቡብ አፍሪካን በደርሶ መልስ ውጤት አሸንፎ ነው ለመጨረሻ ዙር ማጣሪያ ደረሰው። ቀጣይ ተጋጣሚው ደግሞ ጠንካራው የናይጄሪያ ብሔራዊ ቡድን ነው። እንደዚሁም አሰልጣኙ ተጫዋቾቹ ጠንካራ ልምምዳቸውን እያደረጉ እንዳሉ ሰምተናል። ትናንትም በአበበ ቢቂላ ስቴዲየም ልምምዱን አከናውኗል የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን። ብሔራዊ ቡድኑ ከናይጄሪያ ጨዋታውን የሚያደርገው በመጪው አርብ ነው ግንቦት 12 2014 በአበበ ቢቂላ ስቴዲየም 10 ሰዓት ላይ የመጀመሪያውን ጨዋታ ያደርጋል። ከዛ በኋላ ከተወሰኑ ቀናት በኋላ የመልሱ መርሃ ግብርን ወደ ናይጄሪያ አምርቶ የሚያደርግ ነው የሚሆነው። ከዚህ ጨዋታ ጋር በተያያዘና ሌሎች ጉዳዮችን በተመለከተ አሰልጣኝ እንዳልካቸው ጫካ ነገ በኢትዮጵያ እግር ኳስ ፌዴሬሽን ጽፈት ቤት መሰብሰቢያ አዳራሽ ከ9 ሰዓት ጀምሮ ጋዜጣዊ መግለጫ እንደሚሰጡ ነው የተገለጸው። አሁን ብቃቱ ምን ይመስላል አጠቃላይ ነበራቸው ዝግጅትስ ስለሚለው ጉዳይ ማብራሪያ ይሰጣሉ ተብሎ ነው የሚጠበቀው። ከዚህ ውጪ የምናነሳው የኢትዮጵያ ፕሪሚየር ሊግ የ4ኛ ሳምንት መርሃ ግብር ጨዋታዎችን ነው። በኢትዮጵያ ፕሪሚየር ሊግ 4ኛ የጨዋታ ሳምንት መርሃ ግብር አርባ ምንጭ ከተማ ትናንት ሐዋሳ ከተማን 2-1 በሆነ ውጤት አሸንፈዋል። የጨዋታ ትናንት ከነበሩት ጨዋታዎች መጨረሻ ላይ ተከናውኖ ነው አሸናፊ ፊዳና በላይ ገዛኸኝ ለአርባ ምንጭ ከተማ፣ ወንድማገኝ ኃይሉ ደግሞ ለሐዋሳ ከተማ ግቦችን አስቆጥሯል። በመጀመሪያው አጋማሽ አርባ ምንጭ ከተማ ብልጫ ነበረው በሐዋሳ ከተማ ላይ። ሐዋሳ ከተማ ግልጽ የግብ ድሎችን ለመፍጠር ብዙ ተቸግሮ ነበረ። ነገር ግን በሁለተኛው አጋማሽ የተሻለ ማጥቃቱ ላይ ለውጦችን ያስመለከተን ሆኖ ግብም አስቆጥሮ ነበረ። ኋላ ኋላ ተጨማሪ ግብ ተቆጥሮበት ተሸነፈ እንጂ ውጤቱን ተከትሎ የአሰልጣኝ መሳይ ተፈሪ ቡድን 30 ነጥቦችን ይዞ ወደ 8ኛ ደረጃ ከፍ ብሏል። ከአራት ጨዋታዎች በኋላ አርባ ምንጭ ከተማ ያሸነፈበት ውጤት ሆኖ ነው የተመዘገበው። ትናንት የተሸነፈው ሐዋሳ ከተማ በአሰልጣኝ ዝራይ ሙሉ እንደሚመራ ይታወቃል። ባለፉት አምስት ጨዋታዎች አላሸነፈም። ሶስቱን ተሸንፎ ሁለቱን በአቻ ውጤት ያጠናቀቀው ሐዋሳ ከተማ ትናንት መሸነፉን ተከትሎ ሶስተኛ ደረጃን ከወላይታ ድቻ ሳይረከብ ቀርቷል። ድል የሚቀናው ቢሆን ኑሮ ሶስተኛ ደረጃ ላይ መቀመጥ ይችል ነበረ። ከዚህ ጨዋታ አስቀድሞ የተከናወነው ሌላኛው መርሃ ግብር ባህር ዳር ከተማን ከአዳማ ከተማ አገናኝቶ ነበረ። ባህር ዳር ከተማ ድል ቀንቶት ደረጃውንም አሻሽሏል። 1-0 በሆነ ውጤት ነው ጨዋታውን የኢንስትራክተር አብርሃም መብራቱ ቡድን ያሸነፈው። ተመስገን ደረሰ አምስተኛው ደቂቃ ላይ ብቸኛውን ኳስ ከመረብ አሳርፏል። ውጤቱን ተከትሎ ባህር ዳር ከተማ ከአምስት ጨዋታዎች በኋላ ወደ አሸናፊነቱ ተመልሷል። ካለፉት 11 ጨዋታዎች ደግሞ ማሸነፍ የቻለው ሁለት ብቻ ነው። ስለዚህ ቡድኑ ያለበት ፎርም ወይም አሁናዊ ብቃቱ ጥሩ እንዳልሆነ የሚያሳዩ ቁጥሮች ናቸው። አሁን ግን ያስመዘገበው ውጤት ለቀጣይ ጨዋታዎች ጥሩ ስንቅ ሆኗል። በቀጣይ መርሃ ግብር ላይ እንመለከታለን። ባህር ዳር ከተማ 29 ነጥቦችን ይዞ ወደ 9ኛ ደረጃ ነው ከፍ ያለው። ተሸናፊው አዳማ ከተማ ደግሞ በ27 ነጥቦች 12ኛ ደረጃ ላይ ይገኛል። የአሰልጣኝ ፋሲል ተካለኝ ቡድን 10 ጨዋታዎችን ሳያሸነፍ ነው እየተጓዘ የሚገኘው። ይሄ ለአዳማ ከተማ ደጋፊዎች፣ ለአሰልጣኙም እንደዚሁም ለተጫዋቾቹ እጅግ የሚያሳስብ ብቃት ላይ ነው የሚገኙት ወይም ጥሩ ያልሆነ ብቃት ላይ ነው የሚገኙት። ረፋድ ላይ የተደረገው ሌላኛው ጨዋታ አዲስ አበባ ከተማን ከድሬዳዋ ከተማ አገናኝቶ 1-1 በሆነ ውጤት ጨዋታው ተጠናቋል። በኳስ ቁጥጥር አዲስ አበባ ከተማ የተሻለ ነበረ። እንደዚሁም ሙከራዎችንም በማድረግ የተሻለ ነበረ። ቢኒያም ጌታቸው ሁለት ጊዜ ከግብ ጠባቂው ጋር ተገናኝቶ ሁለቱንም ያልተጠቀመበት አጋጣሚ እጅግ ለአዲስ አበባ ከተማ አስቆጪ ነበረ። ድሬዳዋ ከተማ ከቆሙ ኳሶች በመልሶ ማጥቃት እድሎችን ለመፍጠር ጥረት አድርገው ነበር። ሁለቱም አንዳንድ ግብ ብቻ ነው አስቆጥረው መውጣት የቻሉት። ሪችሞንድ አዶንግ ስድስተኛ ተከታታይ ያቻ ውጤት ላስመዘገበው አዲስ አበባ ከተማ ትናንት ኳስና መረብን ያገናኘው ተጫዋች ነው። በውድድር አመቱ
በሊጉ ያስቆጥራቸውን የግብ ብዛቶችም 12 አድርሷል። ሊማልስ ደግሞ ከፍተኛ ግብ አስቆጣሪነቱን ለብቻው እንዲመራ አስችሎታል። ሄኖክ አየለ ነው ለድሬዳዋ ከተማ 95ኛው ደቂቃ ላይ ብቸኛውን ኳስ አስቆጥሮ ጣፋጭ አንድ ነጥብ ለድሬዳዋ ከተማ ማስገኘት የቻለው። ትናንት ግብ ጠባቂው የተሻሉ እንቅስቃሴዎችን ሲያደርግ ተመልክተናል። በድሬዳዋ ከተማ በኩል ፍሬው ግብ ሊሆኑ የሚችሉ ኳሶችን ሮቤል ያደርጓቸውን ሙከራዎች በጥሩ ብቃት ሲያድን ስንመለከተው ነበረ። ሄኖክ አየለ ግን ተከታታይ ጨዋታዎች ላይ ግቦችን እያስቆጠረ ለድሬዳዋ ከተማ እየደረሰ የሚገኘው ተጫዋች እሱ ይመስላል። ጥሩ ብቃትን በትናንትናው ጨዋታ አስመልክቶናል። ትናንት 1-1 በሆነ ውጤት መርሃ ግብሩን አጠናቋል። የፕሪሚየር ሊጉ ጨዋታዎች ዛሬም ይቀጥላሉ። 3 መርሃ ግብሮች ናቸው የሚደረጉበት። ቀን 7 ሰዓት ከሚደረገው ጨዋታ ስንጀምር ፋሲል ከነማ ከመከላከያ ይጫወታሉ። ፋሲል ከነማ ሁለተኛ ደረጃ ላይ ነው የሚገኘው። ሁለቱም ምርጥ ብቃታቸውን መልሰው ያገኙ ይመስላል። በተከታታይ ጨዋታዎች ያሸነፉ ነው የሚገኙት። ፋሲል ከነማ ተከታታይ 4 ጨዋታዎችን አሸንፈዋል። ባሰልጣኝ ዮሐንስ ሳሌ የሚመረው መከላከያም 3 መርሃ ግብሮችን አሸንፈዋል። ፋሲል ከነማ ካለፉት 6 ጨዋታዎች 5ቱን አሸንፈዋል። መከላከያ ደግሞ ባለፉት 5 ጨዋታዎች አልተሸነፈም። እንደነሰውት 2ቱን አቻ ተለይቶ 3ቱን በተከታታይ አሸንፈዋል። ጊዜ አሰልጣኝ ኃይሉ ነጋሽን ወደ ቡድኑ ካመጣ በኋላ ወይም ደግሞ ረዳት አሰልጣኝ ነበሩ ወደ ዋና ኃላፊነት ከመጡ በኋላ ፋሲል ከነማ እጅጉን የተነቃቃ ቡድን ሆኗል። ነገ ዛሬ የሚያሸነፍ ከሆነ ከቅዱስ ጊዮርጊስ ጋር ያለውን ነጥብ ልዩነት ወደ 8 ያጠባል። የዮሐንስ ሳሌ ቡድን ደግሞ መከላከያ ካሸነፈ በ30 ነጥቦች 8ኛ ደረጃ ላይ ነው የሚገኘው። አንድ ደረጃ አሻሽሎ ወደ 7ኛ ከፍ የሚልበትን እድል ይፈጥራል። ቀን 10 ሰዓት ላይ ሌላ ብርቱ ፉክክር ይኖረዋል ተብሎ የሚጠበቀው ጨዋታ በሊጉ 3ኛና 5ኛ ደረጃ ላይ የሚገኙት ወላይታ ድቻና ሲዳማ ቡና የሚያደርጉት ጨዋታ ነው። በአሰልጣኝ ጸጋይ ኪዳነ ማርያም እየተመራ ወላይታ ድቻ 36 ነጥቦች አሉት። ሲዳማ ቡና ደግሞ 34 ነጥቦችን ይዟል። ነገ ዛሬ የሚያሸነፈው ቡድን ብርጃ ሰንጠረዡ ላይ ከተጋጣሚው የበላይ መሆን ይችላል። ወላይታ ድቻ ካሸነፈ ነጥቡን 39 አድርሶ እዛው 3ኛ ደረጃ ላይ ይረጋል። ሲዳማ ቡና ድል ከቀነው ደግሞ 3ኛ ደረጃን ከወላይታ ድቻ መረከብ ይችላል። ስለዚህ የ6 ነጥብ ጨዋታ ነው ብንለው ብዙም ማካበድ አይሆንብንም። ረፋድ 4 ሰዓት ላይ ዛሬ የሚደረገው ጨዋታ ወልቂጤ ከተማን ከሰበታ ከተማ ያገናኛል። ወልቂጤ ከተማ በ23ኛ ሳምንት ጨዋታ በኢትዮጵያ ቡና እጅግ አስቆጭ ሽንፈት ነው የገጠመው። ጨዋታውን 3-1 ሲመራ ቆይቶ ከዛ በኋላ ተጨማሪ 3 ግቦች ተቆጥሮበት 4-3 በሆነው ውጤት በአሰልጣኝ ካሳ አራጌ ቡድን መሸነፉ ይታወቃል። ጌም ማኔጅመንት ላይ ችግር እንዳለበት ባለፉት ጨዋታዎች የተመለከትነው ጉዳይ ነው። ሰበታ ከተማ ደግሞ ላለመውረድ እየተጫወተ የሚገኘው ጅማ አባጅፋርን ገጥሞ ነበረ። ያንን ጨዋታ አሸንፏል። ወልቂጤ ከተማ ካለፉት 6 ጨዋታዎች 1 ጨዋታ ብቻ ነው ማሸነፍ የቻለው። ሰበታ ከተማ ደግሞ በውድድር አመቱ 3ኛ ድሉ ነው ያስመዘገበው። ባለፈው ጅማን ባሸነፈበት ጨዋታ ተከታታይ ሽንፈቶች የሚገጥሙት ቡድን እንደሆነ ተመልክተናል። በዛሬው ጨዋታ ሰበታ ከተማ ማሸነፍ የሚችል ከሆነ ከ16ኛ ደረጃ ከፍ ይላል፣ ወደ 15ኛ ደረጃ የሚመጣበትን እድል ይፈጥራል። ወልቂጤ ከተማ የሚያሸንፍ ከሆነ ደግሞ 8ኛ ደረጃን ማግኘት ይችላል። ስለዚህ ዛሬ እነዚህ 3 ጨዋታዎች ብርቱ ፉክክር ይኖራቸዋል ተብሎ ነው የሚጠበቀው። ቅዱስ ጊዮርጊስ 54 ነጥቦችን ይዞ ሊጉን ይመራል። ፋሲል ከነማ 43፣ ወላይታ ድቻ 36፣ ሐዋሳ ከተማ 36 ነጥቦች አሏቸው። ሲዳማ ቡና፣ ኢትዮጵያ ቡና፣ ሀዲያ ሆሳና፣ መከላከያ፣ አርባ ምንጭ ከተማ፣ ባህር ዳር ከተማ፣ ወልቂጤ ከተማ፣ ድሬዳዋ ከተማ፣ አዳማ ከተማ፣ አዲስ አበባ ከተማ፣ ጅማ አባ ጅፋርና ሰበታ ከተማ በሊጉ እስከ 16ኛ ያሉ ቡድኖች ናቸው። ከፍተኛ ግብ አስቆጣሪነቱን ትናንት 1 ግብ ያስቆጥረው ሪችሞንድ አዶንግ 12 ግቦችን አስቆጥሮ እየመራ ይገኛል። ጌታነ ከበደ፣ አቡበከር ናስር፣ ይገዙ ቦጋለ 11 ግቦችን ያስቆጠሩ ተጫዋቾች ናቸው። ኢስማኤል ኦሮዋጎሮ ያለፉትን ሳምንታት ለቅዱስ ጊዮርጊስ ግልጋሎት ያልሰጠው ተጫዋች 10 ግቦችን አስቆጥሮ ይከተላል። የኢትዮጵያ ፕሪሚየር ሊግን የሚመለከተው ጉዳይ ይህን ነው የሚመስለው። አሁን ወደ አውሮፓ ጉዳዮች ስናቀና በ37ኛ ሳምንት የእንግሊዝ ፕሪሚየር ሊግ ትናንት ሴንት ሜሪ ላይ ሳውዝሃምተን ሊቨርፑልን ገጥሞ 2-1 በሆነ ውጤት የአሰልጣኝ የርገን ክሎፕ ቡድን አሸንፏል። ናታን ሬድሞንድ 13ኛው ደቂቃ ላይ አስደናቂ ግብን የግል ጥረቱ
ኳሱን ተጠቅሞ ርግጥ ኳሱ ተጨርፏል አሊሰን ቤከርን አስቸጋሪ ሆነበት ግብ ነበር ትናንት የተቆጠረበት ታኮሚ ሚናሚኖ 27ኛው ደቂቃ እንደዚሁም ደግሞ ጆኤል ማቲፕ 67ኛው ደቂቃ ሊቨርፑልን አሸናፊ ያደረገቻን ግብ ማስቆጠር ችሏል ድሉን ተከትሎ ሊቨርፑል ከመሪው ማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ 1 ዝቅ አድርጓል ማንቸስተር ሲቲ 90 ነጥቦችን ሰብስቧል ሊቨርፑል 89 ነጥቦችን ይዞ ሁለተኛ ደረጃ ላይ ነው የሚገኘው የፉክክሩን ወይም የዘንድሮ የእንግሊዝ ፕሪሚየር ሊግ አሸናፊ የሚሆነው ቡድን ለመለየት ግዴታ 38ኛ ሳምንት መርሃ ግብር ወይም የሊጉ የመጨረሻ ጨዋታን መጠበቅ ግድ ሆኗል ትናንት አሰልጣኝ የርገን ክሎፕ በኤፍኤ ካፕ ከቼልሲ ጋር ከነበራቸው ቋሚ አሰላለፍ ዘጠኙን ቀይሮ ነው የገቡት አሊሰን ቤከርና ኢብራሂማ ኮናቴ ናቸው ትናንት የተሰለፉት ሌሎቹ ተጫዋቾች እነ ጆ ጎሜዝ እነ ማቲፕ ከዚህ ውጪ ጀምስ ሚለር ካርቲስ ጆንስ ሃርቪ ኤሊዮት ዲዮጎ ጆታ ታኩሚ ሚናሚኖና ሮቤርቶ ፌርሚኒዮ ናቸው ከአሊሰን ቤከርና ኮናቴ ጋር ሆኖ እነዚህ 11 ተጫዋቾች ናቸው ትናንት ወደ ሜዳ የገቡት አሰልጣኝ የርገን ክሎፕ ተገደውም ቢሆን ትናንት እንደ ሙሐመድ ሳላ ቨርጅል ቫንዳይክ እንደዚሁም ፋቢኖ አይነት ተጫዋቾችን በጉዳት አላሰለፉም ለነ ትሬንት አሌክዛንደር አርኖልድ ለነ ሳዲዮ ማኔ ደግሞ ረፍት ሰጥቷል ሉዊስ ዲያስ ቲያጎ አልካንታራ እና ሄንደርሰን ተጠባባቂ ወንበር ላይ ሆኖ ነው ጨዋታውን የጀመሩት ትናንት ሊቨርፑል ቀላል ፈተና አልነበረም የገጠመው በተለይም ደግሞ በጠንካራ መከላከል ሳውዝሃምፕተን ለሊቨርፑል ክፍተቶችን ላለመፍጠር ጥረት አድርጎ ነበር በ90 ደቂቃ ወይም የ63 ደቂቃዎችን በመከላከሉ ረገድ የተሻለ ሆኖ ነው እየተመለከት ነው ከዚህ ሙጭ ደግሞ በመልሶ ማጥቃት እድሎችን ፈጥሮ ግብም ሲያስቆጥር ተመልክተናል ያሰልጣኝ ራልቫዘን ሆትል ቡድን እና አርማንዶ ብሮያ ከዚህ ሙጭ ናታን ሬድሞንድ ኤሊኑሲ አይነት ተጫዋቾች አሏቸው በፍጥነታቸው የሚታወቁ ተጫዋቾች ናቸው በእነሱ የሊቨርፑል የተከላካይ ክፍል የሚፈጥረውን ክፍተት ለመጠቀም ጥረት ሲያደርጉ ነበር አሰልጣኝ የርገን ክሎፕ ግን በሁለተኛው አጋማሽ በተለይም በመጀመሪያው አጋማሽ ያን ያክል አመርቂ እንቅስቃሴ ያላሳየው ጆ ጎሜዝን ቀይረው ጆርዳን ሄንደርሰንን ወደ አማካኝ ክፍሉ ማስገባታቸው ቡድኑ የተሻለ እንዲንቀሳቀስ አድርጓል ጀምስ ሚለር ታዲያ የቀይ መስመር ተከላካይ ሆኖ ነበር ትናንት ሲጫወት የተመለከት ነው እንደዚህም ሆኖ ሊቨርፑል ግልጽ የግብ ዕድሎችን ለመፍጠር ሲቸገር ስንመለከተው ነበር ከዛ በኋላ አሰልጣኙ ተጨማሪ የአጥቂ መስመር ተጫዋችን አስገብቷል ዲቮ ኮሪጊ ተቀይሮ ሲገባ የብራዚል ኢንተርናሽናል ሮበርቶ ፈርሚኒዮ በጥልቅ ወደ አማካኝ ክፍል እየመጣ ለሊቨርፑል የማጥቃት ድሎችን ለመፍጠር ጥረት ሲያደርግ ነበር ተጫዋቹ እንደግል የተሻለ እንቅስቃሴ ነበረው ነገር ግን ተጫዋቹ አንዳንድ ድሎችን የመጠቀም ብቃታቸው ሻርፕ ስላልነበረ ትናንት ሊቨርፑል ከዚህ የበለጠ ግቦችን ማስቆጠር አልቻለም እርግጥ ሳውዝሃምተንም ጠንካራ መከላከል ነበራቸው እነ ሙሐመድ ሳሊሱ ከዚህም በተጨማሪ ደግሞ ትናንት ምናልባት ምርጥ እንቅስቃሴን ያሳየው ሊያንኮ ጥሩ ጊዜን በሳውዝሃምተን በኩል ያሳለፈ የተከላካይ መስመር ተጫዋች ነው ጥሩ እንቅስቃሴን አስመልክተውናል ሳውዝሃምተን ካለፉት 11 ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው ነገር ግን ከትልልቅ ቡድኖች ጋር ሲጫወት በቀላሉ እጅ የሚሰጥ ቡድን አይደለም ከማንቸስተር ሲቲ ጋር ዘንድሮ በደርሶ መልስ ባቻ ውጤት ነው መርሃ ግብሩን ያጠናቀቀው አርሰናልን ቶተናምን ማሸነፍ የቻለ ቡድን ነው ስለዚህ ቀላል የሚባል ቡድንን አሰልጣኝ ራልፋዘን ሁትል እንዳልሰሩ የሚያሳይ ነው አሰልጣኝ የርገን ክሎፕ ከትናንትናው ጨዋታ መጠናቀቅ በኋላ አስደናቂ ብቃትና አስመልክተናል ለሚል አስተያየታቸውን ሰጥተዋል ተረጋግተን ኳስን ተቆጣጥረን ለመጫወት ሞክረናል እርግጥ የመጨረሻዎቹ 10 ደቂቃዎች ላይ ጫና ተፈጥሮብን ነበር ያንን ጨዋታውን ዲክቴት አድርገን ወይም ጨዋታውን እየተቆጣጠረን ለመጨረስ ሞክረናል ተሳክቶልናል በተጫዋቾች እንቅስቃሴ ደስተኛ ነኝ የሚል አስተያየታቸውን ሰጥቷል ትናንት የመጀመሪያው ግብ ሲቆጠር በተለይም ደግሞ ዲዮጎ ጆታ ላይ ጥፋት ተፈጽሞበታል ግቡ መጽደቅ አልነበረበትም ናታን ሬድሞንድ ያስቆጠራት ኳስ ሚል ከፍተኛ ጥያቄ ነበራቸው አሰልጣኝ የርገን ክሎፕ ነገር ግን በማርቲን አትኪንሰን ትናንት ዩንታን ሳያገኙ ግቡ ጸድቋል አሰልጣኝ ራልፋሰን ሁትል በመጪው ክረምት በርካታ ስራዎች ይጠበቁብናል በሚቀጥለው የውድድር አመት የተሻለ ቡድን ሆነ ለመቅረብ ሚላስተታቸውን ሰጥቷል ትናንት ግን እጅግ ጠንካራ ቡድን ሆኖ ነው የተመለከትነው ሊቨርፑል 2022 ከገባ እስካሁን አልተሸነፈም 18 ጨዋታዎችን አድርጎ 15ቱን አሸንፎ 3 ጨዋታዎችን ብቻ ነው አቻ የተለያየው እንደዚህ አዲስ አመት ከገባ በኋላ 26 ጨዋታዎችን አድርጎ ባለመሸነፍ ቼልሲ ባለ ክብሮሰን እንደሆነ ይታወቃል የነን ክብሮሰን ላይ ያሰልጣኝ የርገን ክሎፕ ቡድን ለመድረስ ከፍተኛ ብቃት ላይ ነው የሚገኘው
ጥሩ የሚባል እንቅስቃሴያቸውንም አሰልጣኝ የርገን ክሎፕ ከዚህም በኋላ ያደረጉ መቀጠል እንዳለባቸው ለተጫዋቾቻቸው ትዕዛዝ የሚመስል አስተያየትን ሰጥቷል። የዋንጫ ፉክክሩ እንዳነሳሁት አሁንም እስከ መጨረሻው ጨዋታ ድረስ ለመቀጠል ግድ ሆኗል። በቀጣይ ማንቸስተር ሲቲ ከአስቶን ቪላ ኢቲሃድ ላይ ይጫወታል። ሊቨርፑል ደግሞ እንደዚሁ ወልቭስን በአንፊልድ ያስተናግዳል። በዘንድሮ የእንግሊዝ ፕሪሚየር ሊግ የቻምፒየንስ ሊግ ቦታን አግኝቶ ለማጠናቀቅ ቶተናም ወይንስ ደግሞ አርሰናል የሚለውም ጉዳይ በመጪው እሁድ ነው የመጨረሻ እንደዚሁ ሐሳብ የሚታወቀው። ሊድስ ዩናይትድ፣ በርንሌ እንደዚሁም ደግሞ ኤቨርተን ላለመውረድ የሚጫወቱ በተለይም ደግሞ ኖርዊችና ዋትፎርድን ተከትሎ የሚወርደው ቡድን የትኛው ነው የሚለው ጉዳይ ይጠበቃል። ሊድስ ዩናይትድ፣ በርንሌ፣ ኤቨርተን ጠንካራ ጨዋታዎችን ያደርጋሉ። ኤቨርተን ከአርሰናል እንደሚጫወት ይታወቃል። ስለዚህ ቀላል የሚባል ትግል አይገጥማቸውም። የእንግሊዝ ፕሪሚየር ሊግ ግን በአጓጊነቱ ሊጠናቀቅ አንድ ጨዋታ ብቻ ቀርቶታል። ሙሊት የእንግሊዝ የሻምፒዮንሺፕ የጥሎ ማለፍ ጨዋታ ትናንት ምሽት ተደርጎ ነበር። ኖቲንግሃም ፎረስት ከ23 ዓመታት በኋላ ወደ ፕሪሚየር ሊጉ ለመድረስ አንድ ጨዋታ ብቻ ቀርቶታል። ትናንት ከሼፊልድ ዩናይትድ ጋር ጨዋታውን አከናውኖ ነበረ። 2-1 በሆነው ውጤት በሼፊልድ ዩናይትድ ተሸንፏል። ሞርጋን ጊብስ ዋይት እና እንደዚሁም ደግሞ ጆን ፍሌክ ናቸው ለሼፊልድ ዩናይትድ ግቦችን ያስቆጠሩት። ብሬናን ጆንሰን ለኖቲንግሃም ፎረስት ብቸኛውን ኳስ አስቆጥሯል። ኖቲንግሃም ፎረስት ከሜዳው ውጪ 2-1 አሸንፎ ነበረ። ስለዚህ በድምር ውጤት 3-3 ሆኑ። በመለያ ምት ደግሞ 3-2 በሆነ ውጤት ኖቲንግሃም ፎረስት አሸንፎ ወደ ፍጻሜ መግባቱን አረጋግጧል። ትናንት ብራይስ ባምባ ኮንጓዩ ግብ ጠባቂ 3 የፍጹም ቅጣት ምቶችን አድኖ ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ኖቲንግሃም ፎረስት እንዲያልፍ ከጫፍ ያደረሰበትን እንቅስቃሴ አስመልክቶናል። እንደሚታወቀው ኖቲንግሃም ፎረስት በእንግሊዝ ፕሪሚየር ሊግ ዝነኛ ከሆኑ ክለቦች አንደኛው እንደነበረ ይታወቃል። በ1979-80 የአውሮፓ ቻምፒዮንስ ሊግን በብሪያን ክላፍ እየተመራ አሸንፎ እንደነበረ ይታወቃል። ከእንግሊዝ ፕሪሚየር ሊግ ግን 1999 እንደ አውሮፓውያን አቆጣጠር ከወረደ በኋላ ባለፉት 23 ዓመታት በቻምፒዮንሺፕ ከዛም በታች እያሳለፈ ነበር የሚገኘው። ሼፊልድ ዩናይትድ አምና ነበረ ከሊጉ የወረደው። በአሰልጣኝ ክሪስ ዋይልደር እየተመራ አስደናቂ እንቅስቃሴን አሳይቶ አምና ከክለቡ ጋር አሰልጣኙም ተለያዩ። ከዛ ወደ ታችኛው ዲቪዚዮን ወረደ ወይም ወደ ሻምፒዮንሺፑ ሼፊልድ ዩናይትድ ዝቅ ለማለት ተገደደ። ዘንድሮ ተመልሶ ለመምጣት ያደረገው ጥረት ግን ከዚህ በኋላ ወይም እዚህ ጋር የተገታበት ውጤት ተመዝግቧል። ኖቲንግሃም ፎረስት ትናንት አሸንፎ ወደ ፍጻሜ አልፏል። በቀጣይ ኖቲንግሃም ፎረስት ከሃደርስፊልድ ታውን ከአስር ቀናት በኋላ ጨዋታቸውን የሚያደርጉ ይሆናል። ይህ ጨዋታ አሸንፈው ፉልሃምና ቦርንማውዝን ተከትሎ በ2022-23 የእንግሊዝ ፕሪሚየር ሊግ ተሳታፊ የሚሆነው ሶስተኛው ክለብ ይታወቃል። ኖቲንግሃም ፎረስት ግን ላለፉት ዓመታት በፕሪሚየር ሊጉ አልነበረም። ብዙ ስለዚህ ቡድን የሚከታተሉ ሰዎች እንዳሉ ይታወቃልና ኖቲንግሃም ፎረስት ቢያድግ ምርጫቸው ነው። በርከት ያሉ አሉ። ሃደርስፊልድ ታውን ቀድሞ በፕሪሚየር ሊጉ የምናውቀው ቡድን ነው። በቀጣይ ጨዋታው የሚደረግ ነው የሚሆነው። ዛሬ ምሽት የ2021-22 የዩሮፓ ሊግ ዋንጫ ጨዋታ ይከናወናል። ተፋላሚዎቹ ደግሞ የጀርመኑ አይንትራክ ፍራንክፉርት እና እንደዚሁም የስኮትላንዱ ሬንጀርስ ናቸው። እንደሚታወቀው የጀርመኑ አይንትራክ ፍራንክፉርት በዚህ ጨዋታ አሸንፎ የመጣው ዌስትሃምን ነው በግማሽ ፍጻሜው። እንደዚሁ ሬንጀርስ ደግሞ የጀርመኑ አርቢ ላይፕዚግን ረቶ ነው ወደ ፍጻሜ መግባት የቻለው። ዛሬ ስፔን ላይ በራሞን ሳንቼዝ ፒዝሁዋን ስቴዲየም ምሽት 4 ሰዓት ጨዋታቸውን ያደርጋሉ። አይንትራክ ፍራንክፉርት በአሰልጣኝ ኦሊቨር ግላስነር እየተመራ ነው የሚገኘው። ሁለት መልክ ያለው ቡድን ይመስላል። በተለይም በቡንደስሊጋው ያን ያክል አሳማኝ ብቃትን ያላሳየ ለመጨረሻ ጊዜ ካሸነፈ ወራት የተቆጠሩ ቦሆምን መጋቢት ወር ላይ ነበረ በቡንደስሊጋው ማሸነፍ የቻለው። ባለፉት ጨዋታዎች ድል ያልቀነው ቡድን ነው። በቡንደስሊጋው 11ኛ ደረጃ ሆኖ ማጠናቀቁን አረጋግጧል። በመጨረሻ በ34ኛ ሳምንት ጨዋታም እንደዚሁ 2-2 በሆነ ውጤት ከማይን 05 ጋር መለያየቱ የሚታወቅ ነው። ወደ አውሮፓ ውድድሩ ስንመጣ ደግሞ አይንትራክ ፍራንክፉርት እጅግ አስደናቂ ነው። በአውሮፓ ሊጉ አንድም ጨዋታ ሳይሸነፍ የመጣ ነው። እዛ ላይ ደግሞ ዋንጫውን ያነሳሉ ተብለው ከተገመቱ ቡድኖች መካከል ባርሰሎናና ዌስትሃምን በጉዞ አሸንፎ ነው የመጣው። በፈጣን መልሶ ማጥቃት ቡድኖችን ዋጋ ያስከፈሉ እንቅስቃሴ ሲያደርግ ስንመለከት ነበር። ራፋኤል ቦሬ ደግሞ የዚህ ቡድን አስደናቂ ተጫዋች እንደሆነ እየተመለከትን እንገኛለን። ብዙ ግቦችን እያስቆጠረ የሚገኘው ተጫዋች ነው። ዛሬ ማሸነፍ የሚችሉ ከሆነ አይንትራክ ፍራንክፉርት ወደ አውሮፓ ቻምፒየንስ ሊግ
በአቋራጭ መግባት ይችላሉ። በሬንጀርስ በኩል በቀድሞ ኔዘርላንዳዊ ተጫዋች እየተመራ ነው የሚገኝ በጆቫኒ ቫን ብሮንኮረስት ነው የሚመራው። ዘንድሮ የሊግ ዋንጫው በሴልቲክ ብልጫ ተወስዶበታል። ስለዚህ ዘንድሮ የውድድር አመትን በዋንጫ ለማጠናቀቅ ግዴታ ዛሬ ማሸነፍ ይኖርበታል። ሬንጀርስ ለመጨረሻ ጊዜ ዋንጫ ያነሳው በአውሮፓ ውድድር ከ50 ዓመታት በፊት ነበር። እርግጥ ከ14 ዓመታት በፊት በዲካድ ቮካት ቡድን ዜኒት ሴንት ፒተርስበርግ ተሸንፈው 2-0 በሆነ ውጤት የአውሮፓ ሊግ ዋንጫን ማጣታቸው የሚታወቅ ነው። ኬማር ሩፍ ዛሬ በፍጻሜው ጨዋታ ወሳኝ እንቅስቃሴን ለማድረግ ከጉዳት ማገገሙን የተገለጸው 17 ግቦችን ዘንድሮ ለሬንጀርስ አስቆጥሯል። ባለፈው ሚያዝያ ወር ላይ ነበር ለመጨረሻ ጊዜ ለቡድኑ ተጫውቶ የነበረው። አሁን ግን ወደ ቡድኑ ተመልሷል። ስለዚህ ሁለቱም ቡድኖች በጠንካራ ቡድናቸው ዛሬ ጨዋታውን ያደርጋሉ ተብሎ ነው የሚጠበቀው። እርግጥ በሬንጀርስ በኩል አንዳንድ ተጫዋቾች አይሰለፉም። ኮሎምቢያው አልፍሬዶ ሞሬሎስ እንደማይሰለፍ ታውቋል። ያኒስ ሀጂ ፊሊፕ ሃይላንደር በጨዋታው የማይኖሩ ተጫዋቾች ናቸው። ጀምስ ታቫርኒየር የዚህ ቡድን ወሳኝ ተጫዋች እንደሆነ ይታወቃል። ግቦችን ሲያስቆጥር ባለፉት ጨዋታዎች የተመለከትነው ተጫዋች ነው። ስኬታማ ዓመት ሆኖ ለአሰልጣኙ እንዲቆጠር ሬንጀርስ የዛሬውን ጨዋታ ማሸነፍ ይኖርበታል። የሴቪል ከተማ ሶስተኛ ፍጻሜው ነው ዛሬ በዩሮፓ ሊግ እንደዚሁ በአውሮፓ ውድድሮች የሚያስተናግደው። 1986 እንደ አውሮፓውያን አቆጣጠር እስቱያ ቡካሬስት እና ባርሴሎና ባደረጉት ጨዋታና ቡካሬስት ባሸነፈበት መርሃ ግብር ጨዋታው ሴቪል ላይ እንደተደረገ ይታወቃል። 2003 አሰልጣኝ ዦዜ ሞሪኖ የዩሮፓ ሊግ ዋንጫ ለመጀመሪያ ጊዜ ሲያሳኩ ፖርቶ ሴልቲክን ሲረታ በሴቪል በራሞን ሳንቼዝ ፒዙዋን ስቴዲየም መርሃ ግብሩ እንደተከናወነ ይታወቃል። አይንትራክት ፍራንክፉርት ሶስተኛ የፍጻሜ ጨዋታውን ነው የሚያደርገው። 1960 ላይ በሪያል ማድሪድ ተሸንፎ ነበር። 1980 ላይ እንደዚሁ ሞናኮን አሸንፎ የአውሮፓ ካፕ ወይም ያሁኑ የአውሮፓ ሊግ ዋንጫን አሸንፎ እንደነበረ ይታወቃል። አሰልጣኙ እንደዚሁ በሬንጀርስ በኩል ደግሞ ወሳኝ እንቅስቃሴን እያደረገ የሚገኝ ጆቫኒ ቫን ብሮንኮረስ ከዲካድ ቮካት ቀጥሎ ወይም 2008 ላይ ይህንን ዋንጫ ካሳኩ በኋላ ሁለተኛው ኔዘርላንድ አሰልጣኝ ለመሆን ይጫወታል ይህንን ዋንጫ ያሳካ። ስለዚህ ዛሬ ምሽት 4 ሰዓት ላይ ወሳኝ ጨዋታቸውን ያደርጋሉ። የሚያሸንፈው ቡድን በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ ተሳታፊ መሆኑን ያረጋግጣል። ስላቭኮ ቪንቺች ደግሞ ይህንን ጨዋታ የሚመሩት የመሀል አልቢትር ናቸው። ከአጫጭር መረጃዎችን ስንመለከት የቀድሞ የሊቨርፑል ተከላካይ ማርቲንስ ኬርትል በ37 ዓመቱ እግር ኳስ ተጫዋችነት ራሱን አግልሏል። ስኬርትል ለመጨረሻ ጊዜ ወደ ሀገሩ ተመልሶ ለስፓርታክ ትርናቫ ክለብ ሲጫወት ነበረ። ከዛ በኋላ ግን ጉዳት ገጥሞት ያለፉትን ጨዋታዎች ማከናወን አልቻለም። ባለፉት ጊዜያት ከእግር ኳስ ተጫዋችነት አሁን መገለሉን ይፋ አድርጓል። ብዙዎቻችን በጠንካራ ተከላካይነቱ እንደዚሁም ደግሞ በግንባሩ እየገጨ በሚያስቆጥራቸው ጎሎች ማርቲን ስኬርትል እናውቀዋለን። 617 ጨዋታዎችን አከናውኖ 25 ግቦችን አስቆጥሯል። ብዙዎቹን ጨዋታዎች በሊቨርፑል ነው ያደረገው። 8 ዓመታትን በአንፊልድ ሮድ በነበረው ቆይታ ከ2008 እስከ 2016 ጥሩ እንቅስቃሴን ማድረግ የቻለ ስሎቫኪያዊ ተከላካይ ነው። ከዛ ከሊቨርፑል ከለቀቀ በኋላ ወደ ቱርክ አምርቶ ለፌነርባቼ ወደ ጣሊያን ተመልሶ ለአታላንታ እንደዚሁም ደግሞ ወደ ቱርክ በድጋሚ አምርቶ ለኢስታንቡል ባሻክሺየር ክለብ መጫወቱ የሚታወቅ ነው። ላለፉት 20 ዓመታት እግር ኳስን ተጫውቻለሁ፣ አሁን ግን እግሬ ላይ የሚሰማኝ ህመም ከእግር ኳስ እንድገለል ምክንያት ሆኗል ሚል አስተያየቱን ስኬርትል ተናግሯል። አስደናቂ የእግር ኳስ ህይወት የነበረው ተጫዋች ነው፣ አሁን ግን ከእግር ኳስ ተጫዋችነት ራሱን ማግለሉን ይፋ አድርጓል። ከጉዳት ጋር በተያያዘ ሌላ የምናነሳው ጉዳይ የቤን ቺልዌል ነው። ቤን ቺልዌል ከቼልሲ የመጀመሪያ ቡድን አባላት ጋር ትናንት ለመጀመሪያ ጊዜ ልምምድ መስራቱን ክለቡ ይፋ አድርጓል። የ25 ዓመቱ እንግሊዛዊ ባለፉት ጥቂት ሳምንታት ከቼልሲ ታዳጊ ቡድን ጋር ልምምድ ሲሰራ ቆይቶ ነበረ። ትናንት ግን ዋናው ቡድን ተቀላቅሎ ልምምድ ሰርቷል የሚል መረጃ ነው የወጣው። የዘንድሮ ውድድር ዓመት ሊጠናቀቅ ቼልሲ በፕሪሚየር ሊጉ ከሌስተርና ከዋትፎርድ ጋር በስታንፎርድ ብሪጅ ይጫወታል። በእነዚህ ጨዋታዎች ላይ ግን ቤን ቺልዌል እንደማይሰለፍ ነው የተገለጸው። ባለፈው ህዳር ወር ላይ
ቼልሲ ከዩቬንቱስ ተጫውቶ ቼልሲ 4-0 ባሸነፈበት መርሃ ግብር ላይ ነበር ቤንቺልዌል የጉልበት ጉዳት ገጥሞት ቀዶ ህክምና የተደረገለት። ከዛ በኋላ ያለፉት 6 ወራት ለቡድኑ ግልጋሎት አልሰጡም። በቀኝ መስመር የሪስ ጀምስ እንቅስቃሴ፣ በግራ መስመር ደግሞ የቤንቺልዌል እንቅስቃሴ ለአሰልጣኝ ቶማስ ሶል ዋነኛ ማጥቂያ መሳሪያ እንደነበረ ይታወቃል። እንደዚሁም የነዚህ ሁለት ተጫዋቾች መጎዳት ምናልባት ቼልሲ በዋንጫ ፉክክር ውስጥ ከመጨረሻ እንዳይጓዝ አድርጎታል የሚሉ አስተያየት ሰጪዎች አሉ። እነሱ ቢኖሩ ምናልባት ከመጨረሻው የሚፋለሙበት ድል ሊኖር ይችላል ሚል ሐሳብ አለ። አሁን ግን ቤንቺልዌል ለቀጣይ ውድድር አመት ራሱን ያዘጋጀ ስለመሆኑ ተሰምቷል። ትናንት ከሰዓት የተሰማው ዜና የኪሊያን ባፔ ነው። ኪሊያን ባፔ ወደ ሪያል ማድሪድ ለማምራት ከክለቡ ጋር መስማማቱ ተነግሯል። ላለፉት 4 ወራት በተጫዋቹና በሪያል ማድሪድ መካከል ድርድር ሲደረግ ነበር። በብዙሃኑ ረገድ መስማማት ላይ ተደርሷል። አሁን የተወሰኑ ጉዳዮች ላይ ብቻ ነው መስማማት የሚቀራቸው ሚል መረጃ ነው ጎል ስፖርት አውጥቷል። ፈረንሳዊ አጥቂ ከቀናት በፊት ስለወደፊት ቆይታው ውሳኔ ማሳለፉን፣ ነገር ግን ውሳኔውን የዛን ለት እንደማይናገርና በቅርቡ እንዲጠብቁት ሐሳቡን ሰጥቶ ነበር። በመጪው ቅዳሜ PSG ከሜትስ የሊጉን የመጨረሻ ጨዋታ ያደርጋል። ከዛ በኋላ ግን ውሳኔውን ይፋ ያደርጋል የሚሉ ሐሳቦች ናቸው የተሰሙት። ሪያል ማድሪድ ግን ተጫዋቹ ከPSG ጋር እንደሚለቅ ይፋ ቢያደርግም ወይም ወደየትኛው ክለብ እንደሚያመራ ቢናገር እንኳን ማድሪድ ግን ከአውሮፓ ቻምፒየንስ ሊግ ከሊቨርፑል ጋር ከሚደረገው ጨዋታ በኋላ የተጫዋቹን የዝውውር ሁኔታ ማሳወቅ ነው ሐሳብ ያለው ተብሏል። ያ 3 አመቱ ኢምባፔን ወደ ሪያል ማድሪድ ለማዘዋወር በርካታ ጥረቶች ሲደረጉ ነበር። ነገር ግን ብዙ የገንዘብ ችግር የሌለበት ፓሪስ ሴን ዠርመን ጥያቄዎቹን ውድቅ አድርጓል። እስከ 160 ሚሊዮን ዩሮ ድረስ ሪያል ማድሪድ ባለፈው ክረምት ለዚህ ተጫዋች ጥያቄ አቀርቦ ነበር። ነገር ግን PSG የተጫዋቹ ግልጋሎት ይበልጥብኛል በማለት ጥያቄዎቹን ውድቅ ሲያደርግ እንደነበረ ይታወቃል። ከፔፕ ጓርዶላ ጋር በተያዘ ፔፕ ጓርዶላ ማርክ ኩኩሪያን ከብራይተን ለማስፈረም ፍላጎት አለው ሚል መረጃን ስካይ ስፖርት መረጃ አውጥቷል። ተጫዋቹ አምና ነበር ከሄታፌ በ15.4 ሚሊዮን ፓውንድ ወደ ብራይተን አምርቶ የነበረው። አሁን ግን ፔፕ ጓርዶላ ይህንን ገንዘብ በእጥፍ ከፍ አድርጎ ወይም እስከ 30 ሚሊዮን ፓውንድ አውጥቶ የ23 አመቱን ስፔን ያስደናቂ ግራ መስመር ተከላካይ ወደ ክለቡ ለማምጣት ፍላጎት አለው የተባለ ይገኛል። ፔፕ ብዙ የግራ መስመር ተከላካይ ችግር እጥረት እንዳለበት ይታወቃል። ተፈጥሯዊ ባልሆነ ቦታው ዦ ካንሴዮን ያሰለፈው እንደሆነ ይታወቃል። ኦሌክሳንደር ዚንቼንኮ በተፈጥሮ ያማካይ መስመር ተጫዋች ነው። ነገር ግን የግራ መስመር ተከላካይ አድርጎ በአንዳንድ መርሃ ግብሮች ላይ ፔፕ ሲጠቀምበት ተመልክተናል። አሁን ግን ማርክ ኩኩሪያን ወደ ቡድኑ የሚያመጣ ከሆነ በቋሚነት ይህንን ቦታ ለዚህ ስፔናዊ ተጫዋች ለመስጠት ሐሳብ አለው ተብሏል። ቁጥሮች ያን ያክል አይደግፉትም። አንድ ግብና አንድ የመጨረሻ ኳስ ነው በዘንድሮው ውድድር አመት ማስቆጠር፣ እንደዚሁም የመጨረሻ ኳስ አመቻችቶ ማቀበል የቻለው ማንቸስተር ዩናይትድ ላይ ግብ አስቆጥሮ ስንመለከተው ነበረ። ነገር ግን በፖሴሽን ከተከላካዮች የሱን ያክል ብዙ ኳሶችን ፖሰስ ያደረገ ተጫዋች እንደሌለ ነው መረጃው የሚያሳየው። እስከ 241 ኳሶችን ፖሰስ አድርጓል። በሱ ደረጃ ይህን ያክል ያደረገ የለም ተብሏል። ቨርሳታይል ነው ወይም ሁለገብ ተጫዋች ነው። ከዚህም ውጭ እድሜውም 23 ነው። በአማካኝ መስመርም እየገባ መጫወት ይችላል። ስለዚህ ሁለገብነቱን አይቶ አሰልጣኝ ፔፕ ጓርዶላ ወደ ቡድኑ ይህንን ተጫዋች ለማምጣት ፍላጎት እንዳለው ተሰምቷል። ከአንሄል ዲማሪያ ጋር በተያዘ ዩቬንቱስን ለመቀላቀል ለመስማማቱ የጣሊያን ሪፖርቶች መረጃ አውጥቷል። 34 አመቱ ለሚገኘው አርጀንቲናዊ ተጫዋች የአንድ አመት ውል ከቱሪኑ ክለብ ጋር ይፈራረማል። ብቃቱ ታይቶ ደግሞ ተጨማሪ የአንድ አመት ውሉ ላይ ይኖረዋል የሚሉ ሐሳቦች ተሰምቷል። በቤንፊካ፣ ሪያል ማድሪድ፣ ማንቸስተር ዩናይትድ ሲጫወት ነበረ። ነገር ግን ወደ PSG አምርቶ ያለፉትን 7 አመታት ቆይታ አድርጎ ነበረ። ከሰኔ 30 በኋላ ግን ውሉ እንደማይራዘምለት ነው መረጃ የወጣ የሚ ገኘው 294 ጨዋታዎችን በፓርክ ደ ፕሪንስ ቆይተው አከናውኖ 92 ግቦችን አስቆጥሮ 118 የመጨረሻ ኳሶችን ለጓደኞቹ አመቻችቶ ማቀበል ችሏል። እንደሚታወቀው ዩቬንቱስ የአርጀንቲናውን የፊት መስመር ተጫዋች ፓውሎ ዲባላን ከክለቡ ጋር እንደሚለያይ ይፋ አድርጓል። ስለዚህ ይሄንን ተጫዋች አንደኛው አርጀንቲናይ ሲሄድ በሌላኛው አርጀንቲናይ ለመተካት ሐሳብ እንዳላቸው ነው የተገለጸው። ከፖል ፖግባም ጋር በተያዘ ዩቬንቱስ ስራዎችን እየሰራ ስለመሆኑ ተሰምቷል። ትናንት አሰልጣኝ ማክስ አሌግሪ ስለ ፈረንሳዊ አማካኝ ጥያቄ ቀርቦላቸው ነበር። ፖግባ ማን ነው?
ሚል ጥያቄን ራሳቸው አንስተው ከዛ በኋላ መሳቀን ነበር ምርጫቸው ያደረጉትና ይሄ አስተታቸው ምናልባት ተጫዋቹ ወደ ዩቬንቱስ ለመምጣት መቀረቡን ያሳያል ያስባለ ይገኛል። ከማንቸስተር ዩናይትድ ጋር ያለውል በሰኔ መጨረሻ ላይ የሚያበቃው ፖል ፖግባ 7.5 ሚሊዮን ዩሮ በአመት የሚያስገኝለትን የሶስት አመታት ውል ከቱሪኑ ክለብ ጋር ለመፈራረም ከጫፍ ስለመድረሱ መረጃ ተሰምቷል። ስለዚህ ተጫዋቹ በቀጣይ ወደ ዩቬንቱስ ማረፊያውን አድርጋል የሚል መረጃ ወጥቷል። ሪያል ማድሪድ፣ ባርሴሎና ከዚህ ተጫዋች ጋር ስማቸው የተነሳ የሚገኙ ክለቦች ናቸው። ከዚህ ውጪ ከሊዮኔል ሜሲ ጋር በተያዘ ሊዮኔል ሜሲ በ2023 ከአሜሪካው ኢንተር ማያሚ ጋር ውል አስሮ ወደዛ ሊያመራ ይችላል የሚል መረጃ እየተነገረ ነው የሚገኘው። ከፒኤስጂ ጋር ያለው ውል የሚቀጥለው የውድድር አመት ከተጠናቀቀ በኋላ ያበቃል። ይህን ተከትሎ ሜሲ ከ2023 ጀምሮ የሜጀር ሊግ ሶከሩን ክለብ እንደሚቀላቀል ዳይሬክት ቲቪ ጋዜጠኛው አሌክስ ካንዳል መረጃን አውጥቷል። እንደ ጋዜጠኛው መረጃ ከሆነ ሊዮኔል ሜሲ በተጫዋችነት ክለቡን ተቀላቅሎ ያገለግላል። ከዛ በኋላ ክለቡንም 35% ድርሻ ለመግዛት ሀሳብ እንዳለው ነው የተገለጸው። ከዴቪድ ቤካም ጋር በጋራ ቡድኑ የሚያስተዳድሩት አሜሪካዊ ቢሊዮነር አሉ ጆርጅ ማስ ናቸው። ባለፈው የካቲት ወር ሜሲን ለማስፈረም ብዙ ጥረቶችን እናደርጋለን የሚል አስተያየታቸውን ሰጥተው ነበረ። ይህ ጥረታቸው 2023 ላይ ፍሬ አፍርቶ ሜሲ ምናልባት ወደ ኢንተር ማያሚ ክለብ ሊቀላቀል ይችላል የሚል መረጃ ወጥቷል። ይህ አስተያየት ግን ለወኪሉ እንደዚሁም ለአባቱ ሆርሄ ሜሲ አሳማኝ እንዳልሆነ ነው የተነገረው። ፍጹም ውሸት የሆነ አስተያየትን በማለት ለላፓሪዚያን መረጃን ሰጥቷል። ሜሲ ወደ ቀድሞ ክለቡ ባርሰሎና አምርቶ ጨዋታዎችን ሊያከናውን ይችላል የሚል ሀሳቦችን ስንሰማ ነበር። የመጨረሻው ጉዳያችን ማንቸስተር ዩናይትድ ዩሪን ቲምበርን ከአያክስ አምስተርዳም ለማስፈረም ከተጫዋቹ ጋር ስለመስማማቱ ተገልጿል። በቀጣይ ከአያክስ አምስተርዳም ጋር የውል ማሰር ይኖርባቸዋል። 20 ዓመቱ ላይ ይገኛል። አሰልጣኝ ኤሪክ ቴን ሃግ ቀድሞ ያሰለጠኑት ተጫዋች ነው። ወደ ዩናይትድ ሲመጡ አብሯቸው እንዲመጡ ከሚፈልጓቸው ተጫዋቾች አንደኛው የተከላካይ መስመር ተጫዋች ነው ተብሏል። እንደ አማራጭም ወደ መስመር እየወጣ መጫወት የሚችል ተጫዋች ነው። 43 ጨዋታዎችን አድርጎ 3 ግቦችን አስቆጥሮ 2 የመጨረሻ ኳሶችን ለጓደኞቹ ዘንድሮ በሊጉ አመቻችቶ ማቀበል የቻለ ተጫዋች ነው። እነ ሃሪ ማጎየርን በዚህ ተጫዋች ለመተካት ሀሳብ እንዳላቸው መረጃ ተሰምቷል። ሙሉ ይቶ ባካር በጣም አድርገን እናመሰግናለን።